ሁላችንም የሰው ልጆች ከሰዎች ዘንድ ፍቅርንና ክብርን አብዝተን እንደምንፈልግ ይታወቀ ነው። ታዲያ ባህሪያችን፣ ያነጋገር ዘይቤያችን፣ ተግባቦትና ልማዳችን በሰዎች ዘንድ ተወዳጅ፣ ተፈላጊና የምንከበር ሊያደርገን ይችላል ወይም ተቃራኒውን ምላሽ ሊያሰጠንም ይችላል። ነገር ግን ልማዶቻችን ላይ በትኩረት በመስራት የምንፈልገውን ክብርና ተወዳጅነት ማግኘት ግን በሚገባ እንችላለን። ታዲያ በዛሬው ዕለት የትኞቹ ባህሪያት ተወዳጅነትን ሊያሳጡን እንደሚችሉ እናያለን። በቅድሚያ ግን ሰብስክራይብ በማድረግ ተቀላቀሉን። አንደኛ፣ ግምታዊነት ወይም ግምት ማብዛት ማቆም። ስለ ሰዎች ሁኔታ፣ ማንነትና ኑሮ እርግጠኛ ባልሆናችሁበት ጉዳይ ላይ ግምታዊ እይታና ሐሳብ ማስቀመጥ በሰዎች ዘንድ ጥሩ ያልሆነ ወይም መጥፎ ስሜትንና አለመግባባትን ሊፈጥር ይችላል። ትክክለኛ ያልሆነ ወቀሳ፣ ስለ ሰዎች መፍረድና መሰል ነገሮች በሰዎች ዘንድ ጥሩ ግምትና እይታ አያሰጠንም። ምክንያቱም ትክክለኛውን እውነታ በትክክል ስላላወቅንና ስለማንናገር ስሜታቸውን ልንጎዳው እንችላለን። ከዚህ ይልቅ ከሰዎች ጋር በምታደርጉት ንግግር ውስጥ ስላላወቃችሁት ወይም ስላልተገነዘባችሁት ነገር ተረጋግቶ ጥያቄ መጠየቅ፣ አብዝታችሁ መስማትና ነገሩን ለመረዳት መሞከር እንዲሁም ከቅርባቸው ሰዎች ጉዳዩን ማጣራት አስፈላጊ ነው። ሁለተኛ፣ በሰዎች መሃል ለብቻችን ማውራት። የሰዎች ባህሪ የተለያየ እንደመሆኑ መጠን አንዳንድ ሰዎች ከሰዎች ጋር ብዙ ተናግሮ መግፋት ወይም በጣም ግልጽና ረዘም ላለ ጊዜ ማውራት የማይችሉ ወይም የማይወዱ ይሆናሉ። በተቃራኒው ደግሞ ሌሎቹ አፈቀላጤና ተናግሮ ማይጠግቡ ናቸው። እናንተ ግን ረጅም ሰዓት የማውራትም ሆነ ተናግሮ የማሳመን ችሎታ ቢኖራችሁ እንኳን በንግግራችሁ ብዛት አብረዋችሁ ያሉ ሰዎች እንዳይሰላችሁ ሀሳባችሁን አሳጥራችሁ መግለጽና አብረዋችሁ ያሉ ሰዎች እንዲያወሩና ሀሳባቸውንና ስሜታቸውን መግለጽ እንዲችሉ እድል መስጠት አስፈላጊ ነው። ታዲያ ሰዎችን ስታዳምጧቸውና እንዲያወሩ ምቾት እንዲሰማቸው ብታደርጉ ከእናንተ ጋር ለመሆን ሰዎች የሚመርጧቸውና የሚያከብሯቸው ሰዎች መሆን ትችላላችሁ ማለት ነው። ሶስተኛ፣ መጎረር ወይም አብዝቶ ማማረር ማቆም። እነዚህ ባህሪያት ካሉባችሁ በቶሎ ልትቀርፏቸው ይገባል። ሰዎች ከጉረኛ ሰዎች ጋር ሲሆኑ የራሳቸው ስሜት ዝቅ እንደተደረገ እና ሊደርሱባቸው እንደማይችሉ ይሰማቸዋል። ምክንያቱም ጉረኛ ናቸው ተብሎ የሚታሰቡ ሰዎች ስላላቸው ነገሮች፣ ስለ ገንዘባቸው ብዛትና መሰል ነገሮች ስለሚለፍፉ ነው። በሌላው በኩል ደግሞ አብዛኛውን ጊዜ ማማረርም ቢሆን በሰዎች ዘንድ ክብር የማያሰጠን ልማድ ነው። ሰዎች እንደመሆናችን መጠኑ ይለያይ እንጂ እያንዳንዱ ሰው ዘንድ የሚታገልበት የየራሱ ችግር ችግርና ፈተና አለበት። ታዲያ ግን ቢሰማ ማንም ለማንም መፍትሄ አይሆንም ብሎ በማሰብ በሆዱ ይዞት ሳለ ሌላኛው አካል ግን የራሱን ምሬትና የህይወት ውጣ ውረድ በተደጋጋሚ ቢነግረው ይሰላቻል፣ ለመራቅም ይሞክራል። አንዳንዴም ደግሞ ለእናንተ ከባድ ሁኔታ ሆኖ የምታማሩበት ነገር ሌላው ሰው እያለፈበት ካለ ሁኔታ ጋር ሲስተያይ ቀላልና ሚዛን የማይደፋ ሊሆንም ይችላል። ስለዚህ መገንዘብ ያለባችሁ ሰዎች ስለ እናንተ ጥሩ ነገሮችንም ይሁን ስለምታማሩባቸው መጥፎ ነገሮች ምንም የማወቅ ፍላጎት እንደሌላቸው ነው። በዚህ አጋጣሚ ስለ ሌሎች ሰዎች ክፉ ነገር ማውራት ማለቴ ሐሜትም ቢሆን ሲሰሙ ነግበኔ እያሉ መሆኑን ባለመርሳት ከዛም ተቆጠቡ። አራተኛ፣ ሁሉን አውቃለሁ ማለት። ከሰዎች ጋር ሆናችሁ በምታደርጉት ነገር ሁሉ ስለ ነገሮች ምን ያህል አዋቂ እንደሆናችሁና ምን ያህል ጎበዝ እንደሆናችሁ ለማሳወቅ መጣር ሰዎች ስለ እናንተ በልባቸው ጥሩ ቦታ እንዳይኖራቸው ያደርጋል። ብዙ እውቀት ካላችሁ በጣም ጥሩና ህይወትን የሚያቀል ነገር ሆኖ ሳለ ያላችሁን የእውቀት ብዛት ባገኛችሁት አጋጣሚ ሁሉ ለሰዎች ለማሳወቅ መሞከር ግን ተገቢ አይደለም። ያላችሁ እውቀትና አረዳድ ለሰዎች እውቀት ፍላጎትና መረዳት ቦታ መስጠትም ይኖርበታል። በሰዎች ምርጫ እምነትና ግንዛቤ ላይ ጣልቃ እንድትገቡም ሊያደርጋችሁ በፍጹም አይገባም። አምስተኛ፣ አብዝቶ መጠጣት። ምናልባትም ከጓደኞቻችሁ ጋር ለሚኖራችሁ የጨዋታ ድምቀት ወይም ስሜታችሁ እንደመራችሁ በላይ በላዩ ሻት አድርጋችሁ ማለቴ አብዝታችሁ ስትጠጡ አልኮል አብዝተን ከወሰድን በኋላ ስንሰክር ለአእምሯችን የበዛ ነፃነትን እንሰጠዋለን። በስካር ስሜት ውስጥ ደግሞ የምናደርገውንና የምንናገረውን በአጠቃላይ የማመዛዘን ብቃታችንን እናጣለን። ታዲያ በዚህ መሀል አብረውን ያሉ ሰዎችን ሚስጥር ወይም እንዲነሳ የማይፈልጉትን ጉዳይ በማንሳት ማሸማቀቅና እስከ መሳደብ ልንደርስ እንችላለን። በተጨማሪም ሌሎች ሰዎችም ጋር በመሄድ ያልተገባ ተግባር በማድረግ አብረውን ያሉ ሰዎችን ምቾት እናሳጣም ይሆናል። ስለዚህ መጠጣት ባይከፋም አብዝቶ መስከር ግን በሰዎች ዘንድ ያለንን ክብር ሊያሳጣን ይችላል። ስድስተኛ፣ ለጥቂት ሰዎች ብቻ ትሁት መሆን። ጥቂት ሰዎችን ብቻ አክባሪና ለጥቂት ሰዎች ብቻ ትሁት ስትሆኑ ሌሎች ሰዎች እንዳልተከበሩና ትኩረት እንደተነፈጉ እንዲሁም ለሌሎች የተሰጠ ቦታና ትኩረት ለእነርሱ እንዳልተገባቸው ሁሉ የበታችነት ስሜት ሲሰማቸው በተመሳሳይ ለእኛም ክብርና የሚገባንን ቦታ ያሳጡናል። ስለዚህ በተቻላችሁ መጠን ለሁሉም ሰው ተመሳሳይ አክብሮትና ትህትና ልታሳዩ ይገባቸዋል። በሰፈሩበት ቁና ይሰፈራልና ሰዎች ባከበርናቸው ልክ ያከብሩናል ነው ጨዋታው።
سباتنيا تجابي عالهونا وري قلدنا ترات مورات بندزي عنات هونيتا ساووش اندتا ناقوي سمات شال بساعتو زمبلو بيالفوتن قوان متي ميميرسوتنا يكري مايلوت هونيتا يهونب بات شال يدقمو يالاچون وداجنتنا وقادنت باتاق علاي ملكم قنن يناتاچون يابلا شال لم التاوراتشو ساووش يمي متنونا يمياس دبرو ويم دقمو ينرسون سبيننا سميت يميقودو نبقروتشننا قلدوشن ويم تراتوشن متو مشال عالباتشو من الباتن بسبسبوست يالو ليلوش ساووشن دستنيا بدرقن قوان لليلانيو عقال سميت مچوت قال ستح بتلو ليقوم يقبال سلازي بلفلفو باف كميطفو زم بيلو وين بتنقاقينا بتمرطو قالاتنا حسابوچ چاواتوچن بيادمكو ملكامنا بششق انكم بيهون قدب يالونا بتلاي باكالاي هونيتا لا يالتمركوزا بيهون يمكرال سمنتنيا يليلوش ساوچن غزي علم اكبر غزي لنانتا بتشا ودونو لليلوش ساوچ يتترفرف اندونا كتسماچو ادغا وسط اندوناچو لتردد يقبال مكنياتوم هولم سو يالا 24 ساعات بزو يميسراو سرا باينورا انكم يمياسالفبت وين غزيون يمياتفابت نغر سلاللونو تاديا كساوچ غير بمينوراچو قطرو بزو غزي يمتارفتو كهوننا بمارفداچو دغمو يقطراچواچو ساوچ سيدولو وين ملكت سيصفو علمملس ساوچن دناقاچو تارغو يقطرال كنانتا غار باللاچو قدا يانن لمفصم تقطراچو عليم በጓደኝነትም ቢሆን ግዜ ለማሳለፍ በቀጠሮ ሰዓት አለመገኘት ያለበቂና አሳማኝ ምክንያት ሲሆን ግዜያቸውንና ሌሎች ጉዳዮቻቸውን ሰውተው እናንተን ለሚጠብቁ ሰዎች እጅግ በጣም አሳማሚ ነው። ስለሆነ መድረስ ባልቻላችሁበት ወይም መገኘት በማትፈልጉበት ቀጠሮ ላይ ቀድሞ ማሳወቅ አለበለዚያም አለመቅጠር መልካም ነው። ከአቅማችሁ በላይ ጉዳይ ተከስቶ ቢያስረብዳችሁ እንኳን ይቅርታ መጠየቅ አስፈላጊ ነው። አለበለዚያ ግን ማስጠበቃችሁ ሰዎቹ አስፈላጊ እንዳልሆኑና ለነርሱ ክብር እንደሌላችሁ እንዲሰማችሁ አደርጋልና በመላሹ ለእናንተ ክብር አይሰጣችሁ። ዘጠነኛ አስመሳይነት ከሚገባው በላይ ሰዎች ላይ መጮህ አለዛም መሳቅ ሁሉንም ነገር ከእውነተኛነት ባልመነጨ ስሜት ውስጥ ማድረግ ሰዎች በእናንተ እንዲደብሩ ያደርጋል። ሁልጊዜም ዝም ያሉና ምቹ ሰዎች ለመሆን ባትችሉ በተናደዳችሁም በተደሰታችሁም ጊዜ ከአጉል ስሜታዊነትና ሌሎችን ከመያስጨንቅ ተግባርና ባህሪ ብትቆጠቡ ይገባል። በተመሳሳይም ወጥ አቋም ከሌላችሁና በሁኔታዎች የምትቀያየሩ ተላዋዋጭ ሰዎች በሆናችሁ ቁጥር ሰዎች ለእናንተ ያላቸውን ጥሩ ቦታ ይነፍቋችኋል። አስረኛ የሰዎችን ወሰን አለማክበር ወይም ልክ ማለፍ። የሰው ልጅ በአጠቃላይ በአካላዊ ስነ ልቦናዊ በሆነ መልኩ ማንንም እንዳይደርስበትና እንዳይነካበት የሚፈልገው የራሱ ወሰን አለው። ታዲያ ይሄ የሰዎች ወሰን ወይም የማይነካ ልክ በነገሮች ውስጥ ብናቅ እንጂ ይሄ ነው ብለው ላይነግሩን ይችላሉ። እኛ ግን ጠንቃቆችና ንቆች ልንሆን ያስፈልጋል። የሰዎችን ምቾት የሚጎዳ ነገር ስናደርግ እኛ ለነበት አካባቢ መገኘት ምርጫቸው አድርጉትም። ታዲያ ለራሳችሁ በተጣጣችሁት የነጻነት ሰበብ የሌሎችን ነጻነት ምቾትና ማንንም እንዳይደርስበት የሚፈልጉትን መስመር ማለት ሰዎች እንዲጠሏችሁ ያደርጋል። ስለዚህ እነዚህን በማሰብ ምንም ያህል ከሰዎች ጋር ብትወዳጁና ብትቀራረቡ ስለነዛ ሰዎች ሁሉ ነገራቸውን ብታቆና ባለም ላይ ያለሁላችሁ እኔ ነኝ እስከማለት ቢደረስም እንኳን ነገሮችን እስከምን ድረስ ሊያስተምሙ እንደሚችሉ መረዳትና ያንን ማክበር አስፈላጊ ነው። ታዲያ በአጠቃላይ ስለ ክብር ስናነሳ ሰዎችን ባከበርናቸውና በሰጠናቸው ቦታ ልክ ያንኑ እንደሚሰጡን መዘንጋት የለብንም። ወደ ቀላና ዩቲዩብ ተመልካቾቻችን ለዛሬ አዘጋጀንላችሁ ቪዲዮ ይሄንን ይመስል ነበር። መስል በሳይኮሎጂ ነታለት የተመረኮዙ ምክራ ሀሳቦችን ለማግኘት ቻናላችንን ሰብስክራይብ በማድረግ የቻናላችን ቤተሰብ መሆን እንዲሁም ይሄንን ቪዲዮ ላይክ እና ሼር ማድረግ እንዳይረሳ። ቻናላችንን